የሚያመጣን ቢበካታ I can see billionaires. Amen. I can see millionaires. Amen. ታላላቅ የቢዝነስ ሰዎች እዚህ ተነሳላችሁ። አሜን። ታላላቅ ሊደሮች ተነሳላችሁ። አሜን። ታላላቅ ኢንፍሉዌንሻል ሰዎች ተነሳላችሁ። አሜን። ለምን ሲባል መነጽሩ ምን ያሳየኛል መሰለህ? የርስት ክብር ባለጠግነት ያሳየኛል። አሜን። መጽሐፍም ቢላ ቤተክርስቲያን የርስት ክብር ባለጠግነት መገለጫ ነች። አሜን። ኢየሱስ ያድናል። አሜን። እስቲ በእኛ መካከል በርስ። አሜን። ሰጋና ሰላም ይብዛላችሁ። እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ እግዚአብሔርን ቃል እንማማራለን። ከዚያ መታረም ያለበትን በእግዚአብሔር ቃል እውነት አርመን እናልፋለን። እንግዲህ ፖስተሩ ላይ እንዳያችሁት ነው ያንንም ነገር ነው አንድ ላይ የምንዳስሰው። ስለዚህ እውነተኛው እግዚአብሔርን ቃል እውነት በእግዚአብሔር ቃል ብርሃን ካየን በኋላ በዛ መነጽር እንግዲህ እውነቱን ፍለፊት እናመጣለን ማለት ነው። የእግዚአብሔር ቃል ራሱን በራሱ ዲፌንድ ማድረግ ይችላል፣ ራሱን በራሱ መከላከል ይችላል፣ ስለ ራሱ መናገር ይችላል እና መጽሐፍ ቅዱስ እንዲናገር ልንፈቅድለት ይገባል። ትናንትና ማታ ላይቭ ገብቼ ነበረ ፌስቡክ ገጼ ላይ በሶስት ርዕሰ ጉዳዮች ላይ አሁን በቀደሙ በዚህኛው ቪዲዮ ላይ በተናገርኩት መሰረት ማለት ነው ሶስት ርዕሶች እንዳስሽ ነበረ። ትኩረት ፈላጊነት፣ ብሔርተኝነትና ዘረኝነት ሚስ አንደርስታንዲንግ ያለባቸው ፖይንቶች ስለሆኑ ከዛ በኋላ አውድ ንጉስ ነው የሚል ማለት ነው። መጽሐፍ ቅዱስም ጥቅሶችን ለፈለግንበት ዓላማ የጎተትን ማምጣት እንደሌለብንና ለፈለግንበት ዓላማ መጽሐፍ ቅዱስ እንዲናገር አለማስገደድን በተመለከተ ተናግሬ ነበረ እና ከዛ ጋር የሚመሳሰል ነው። ዛሬ አንድ ቪዲዮ ተላከልኝ። ዘ ሆል ኦፍ ቪዲዮን ለማየት ሞክሬ ነበር ተቆርጦ የወጣ ስለሆነ ያው ነው ተመሳሳይ ነገር ነው የሚያወራው። ዘ ሆል ቪዲዮ ውስጥ አንድ አይነት ነገር ነው የሚያወራው እና ያቺን ፖይንት ብዙዎቹ አሜን እያሉ ስለነበረ የመጽሐፉ እውነት ያንን የሚናገር መስሏቸው በአሜንታ ሲያጅቡ ስለነበረ ያንን በእግዚአብሔር ቃል እውነት አርመነው በዚያውም ደግሞ ለሕይወታችን የሚተርፍን የእግዚአብሔርን ቃል እውነት እናያለን ማለት ነው። ክፍሉ ያለው ኤፌሶ ምዕራፍ 1 ላይ ነው። ኤፌሶ ምዕራፍ 1 ላይ ከቁጥር 15 ጀምሮ ነው ያለው። ተቆርጦ የወጣው ክፍልም በዛኛው በጃፒ ቪዲዮ ላይ ማለት ነው ለሌላ ዓላማ እንዲውል ተደርጎ የተመለከትነው ክፍልም ቢሆን ከዚሁ ክፍል ውስጥ ነው የሚወጣው እና የክፍሉ አውድ እንግዲህ ኮንቴክስት ኢዝ ኪንግ ብለናል፣ አውድ ንጉስ ነው ብለናል እና የክፍሉ አውድ የሚጀምረው አዲስ መደበኛ ትርጉም ኃይለ ቃል አስቀምጦለታል ከቁጥር 15 ነው የሚጀምረው። ጃፒ የጠቀሰው ክፍል 18 እና 19 ላይ ነው ያለው፣ ተያይዞ ነው ያለው በአሮጌው ትርጉም ላይ በአዲሱ መደበኛ ትርጉም ላይ ተለያይቶ ነው የተቀመጠው። ሶ ያንን ሙሉ እናነብና እዛ ውስጥ ያለውን የእግዚአብሔርን ቃል እውነት በትክክል በአውዱ ከፈታም በኋላ ሌላውን እናንተ እንድትዳኙ ቪዲዮን አያይዤላችሁም እተዋለሁ ማለት ነው። እናነባለን። የምስጋናና የልመና ጸሎት ይላል። ስለዚህ በጌታ በኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። የክብር አባት የሆነው የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለው ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውን ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻሉ ስም ሁሉ በላይ ነው። እግዚአብሔርም ሁሉን ከእግሩ በታች ያስገዛለት በቤተ ክርስቲያንም
በማንኛውም ነገር ላይ ራስ አድርጎ ሾመው። እርሱም ሁሉን ነገር በሁሉ ረገድ የሚሞላው የእርሱ ሙላት የሆነች አካል ናት ይላል ማለት ነው። ይህ ነው ከቁጥር 15 እስከ 23 ያለው። እዚህ ውስጥ የተነሱ ፖይንቶች አሉ ልናወራቸው የተገቡ። በተለይም ሶስት ዋና ነጥቦችን ከቁጥር 15 ወዲህ እስከ 19 ባለው ሶስት አንኳር ነጥቦችን ያነሳል። የጥበብና የመገለጥ መንፈስ እንዲሰጣቸው የሆነ ማወቅ የተገባቸው እውነት አለ እንድታውቁ ነው የሚለው። ይደጋግሟል ያንን ቃል ማወቅ አለባችሁ ይህንን ነገር ያን እንድታውቁ ለምናለው። ስለምን ደግሞ ያንን ማወቅ የምትችሉበት ሚዲየም አለ። ዝም ብላችሁ ተነስታችሁ ማወቅ አትችሉም። እንድታውቁ የሚያረጋችሁ የጥበብና የመገለጥ መንፈስ ነው። ሆሊ ስፒሪት ነው እሱ፣ መንፈስ ቅዱስ ነው። እና ያ መንፈስ እንዲሰጣችሁና በዛ አድርጋችሁ ያንን እውነት እንድታዩ፣ ቀጥሎ የማወራላችሁን እውነት እንድታዩ። በተለይም ደግሞ ብዙ የመጽሐፍ ቅዱስ አዋቂዎች የጥበብና የመገለጥ መንፈሱ የሚያስፈልገው ከላይ ከቁጥር 3 እስከ ታች እስከ ቁጥር 14 የተገለጠውን ያንን ዶክትሪን እንረዳበት ነው። እዚሁ ክፍል ውስጥ ኤፌሶ ምዕራፍ 1 ውስጥ ማለት ነው ከቁጥር 3 ምክንያቱም ከቁጥር 1 እስከ 2 አንድ ላይ ተያይዞ ያለው ሰላምታ ነው የሚናገረው። ከቁጥር 3 ጀምሮ ያለውን ዶክትሪን ወይም አስተምህሮትን እየተናገረ የመጣው እስከ ቁጥር 14 የሚዘልቀው እዛ ውስጥ የተነገሩ እውነቶችን የምንረዳው የጥበብና የመገለጥ መንፈስ ወይም መንፈስ ቅዱስ ያንን ነገር ሲያበራልን ኢሉሚኔት ሲያደርግልን እንደሆነ ያሳስባል ይላሉ ማለት ነው። እና የጥበብና የመገለጥ መንፈስ እንዲሰጣቸው ይለምናል። ለምን ሲባል ሶስት አንኳር ነገሮች እንዲረዱ ስለፈለገ። እሱም አንደኛ የመጥራቱን ተስፋ፣ ሁለተኛ በቅዱሳን መካከል ያለው የርስት ክብር ባለጠግነት፣ ሶስተኛ ለምናምን የሚበልጠውን የኃይሉን ታላቅነት። እነዚህ ሶስቱ ነገሮች እንድታውቁ የጥበብና የመገለጥ መንፈስ ያስፈልጋችኋል። እወቁት ይህንን ነገር። ከዚያ ሲላል ይሄ ጥበብና የመገለጥ መንፈስ ሲሰጣችሁ ማወቅ የምትችሉት የልቦናችሁ አይኖች ሲበሩ ነው ነው የሚለው። ሆሊ ስፒሪት ይመጣል። የጥበብና የመገለጥን መንፈስ ሲሰጥ ምን ይከተላል? ኢሚዲየትሊ የልቦናችን አይኖች ይበራሉ። ይሄኛው አይን አይደለም ይበራው። ይሄኛው አይን ምድር ላይ ያለ ነገር ነው የሚያየው። ይሄኛው አይን ጓደኞቻችንን መልኮቻቸውን እንድንለይ ነው የሚረዳን። ይሄኛው አይን መንገዳችንን በስርዓቱ ይዘን እንድንሄድና ያሰብነው ነገር ጋር እንድንደርስ ነው የሚረዳን። አፍተር ኦል ኤክስተርናል ወርልድ ጋር የውጫዊ ዓለም ጋር ወይም አካላዊው ቁሳዊው ዓለም ጋር እንድንገናኝ ብቻ ነው የሚረዳን ይሄኛው አይን። ነገር ግን ቀጥሎ ጳውሎስ የሚያወራውን ነገር ወይም ከላይ ከቁጥር 3 እስከ 14 የተነገሩ ነገሮችን ለመረዳት ግን የጥበብና የመገለጥ መንፈስ ያስፈልጋል። አንደኛ ያ ማለት ከስላሴ ሶስተኛው አካል የሆነው ራሱ እግዚአብሔር የሆነው መንፈስ ቅዱስ ማለት ነው። ደን ያ የጥበብና የመገለጥ መንፈስ ሲሰጠን የልቦናችን አይኖች ይበራሉ። የልቦናችን አይኖች ሲበሩ እነዚህን ሶስት ነገሮች እናውቃለን። የመጥራቱን ተስፋ፣ በቅዱሳን መካከል ያለውን የርስት ክብር ባለጠግነት፣ ለምናምን ከሁሉ የሚበልጠውን የኃይሉን ባለጠግነት እንድንረዳ ያደርገናል። ይህን እንድናውቅ ነው ጸሎቱ። ያንን ሂደን የሆነውን ትሩዝ፣ ያንን ለቅዱሳን ሊገለጥ ያለውን ከዘመናት በፊት ለነበሩት ላልተገለጠ፣ አሁን ግን አካሉ ለሆነች ለቤተ ክርስቲያን የተገለጠውን ያንን እውነት ለማወቅ የመንፈስ ቅዱስ አብርሆት ያስፈልጋል፣ ወይም የመገለጥና የጥበብ መንፈስ ሊሰጠን ያስፈልጋል። እነዚህን ሶስቱን ነገሮች ለማወቅ በዚህ መካከል ቃላቱን በደንብ ማየት እንችላለን። በተለይ የእንግሊዝኛው መጽሐፍ ቅዱስ እያየን ብንሄድ የግራመሩ በጣም ነው ደስ የሚለው። ሰዋሰው የተቀመጠበት በጣም ነው ደስ የሚለው። ለማያያዝ እና ለመለየት ይመቻል። በአንጓ እየከፋፈልን ለመለየት ይመቻል። በዚህም ቢሆን ብዙም አያስቸግርም። አንደኛ የመጥራቱ ተስፋ መታወቅ አለበት። ጠርቶናል። የጠራን ወዴት ነው? በተለይ አንደኛ ቆሮንቶስ ምዕራፍ አንድን ስናጠና በደንብ ነው የምናውቀው ያን ምን እንደሆነ። መጠራታችሁን ተመልከቱ ይላል ጳውሎስ ሲናገር። አዋቂዎች ያልተጠሩበት፣ ጠቢባን ያልተጠሩበት፣ ገዢዎች ያልተጠሩበት፣ ባላባቶች ያልተጠሩበት፣ የዚህ ዓለም ፈላስፋዎች ያልተጠሩበት፣ በስብከት ሞኝነት ለምናምን ለእኛ ግን የእግዚአብሔር ማዳኑ ስራ ተገለጠልን፣ ሊያድነን በጎ ፈቃዱ ሆነ። እንደዚህ ነው የዳናችሁት። የዓለምን ጥበብ ሊያሳፍር የዓለምን ሞኝ ነገር ምናምንቴ ነገር መረጠ ይላል ማለት ነው።
ስለዚህ ምንድነው የመጥራቱ ተስፋ ሲጠራችሁ በተስፋ ነው የጠራችሁ ለምን የሚመጣ ዓለም ስላለ ፐርፌክት የሆነ ዓለም እግዚአብሔር የሚያድሳት እና ለቅዱሳኑ የሚያመጣት አዲስ ሰማይና አዲስ ምድር ስላለ በተስፋ ነው የጠራን እዚህ ዓለም ላይ ነው ያዳነን እዚህ ዓለም ላይ ነው ነገር ግን ጥሪው እዚህ የሚያከትም አይደለም በተስፋ ነው የጠራን እዚህ በተስፋ ነው የጠራን ይልና ይህንን የመጥራቱን ተስፋ በተስፋ ተጠርታችኋል ይህንን የመጥራቱን ተስፋ እንድታስተውሉ መንፈስ ቅዱስ እንዲሰጣችሁ ወይም የጥበብና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ ይላል ይህንን እንድታውቁ ፈልጋለሁ ይላል ለምን የልቦናችን አይኖች ሲበሩ ነው ያንን ቢዩቲ ማየት የምንችለው ያንን ውበት ማየት የምንችለው ያላየነውን ክርስቶስን መናፈቅ የምንችለው የልቦናችን አይኖች ካልበሩ እዚህ ሰፈር ያለው ነገር ብቻ ነው የምናየው እዚህ ዓለማችን ላይ እየተደረገ ያለው ነገር ብቻ ነው የምናየው ሁለተኛው በቅዱሳን መካከል ያለው የርስት ክብር ባለጠግነት አሁን ቁጥራን ላይ ተስፋ አለ የመጠራት ተስፋ ወይም የመጥራቱ ተስፋ አለ ሁለተኛው ደግሞ በቅዱሳን መካከል ያለው የርስት ክብር ባለጠግነት ይላል የርስት ክብር ባለጠግነት what does it mean ርስት አለን ያ ርስት ክቡር ነው የሚተርፍ ነው የሚበቃ ነው ባለጠግነት የሚለው the richest ይላል ማለት ነው በጣም ብዙ ማለት ነው ምኑ በቅዱሳን መካከል ያለው ያ የርስቱ ክብር ማለት ነው ርስታችን ሰፊ ነው ርስታችን ራሱ ክርስቶስ ነው ለምን ሲጠራን ቁጥር 1 ላይ ከላይ መጥራቱ ተስፋ ብለና አይደል ሲጠራን ወደ ራሱ ነው የጠራን መጥራታችን ተመልከቱ ስለሚል ሲጠራን ወደ ራሱ ነው የጠራን ምንም ነገር ፕሮሚስ አላደረገልንም ወንጌሉን ስንቀበል ጤንነትን ፕሮሚስ አላደረገልንም ተስፋ አልሰጠንም ክርስቶስን የምትቀበል ከሆነ አትታመም የሚል ተስፋ አልሰጠንም ክርስቶስን የምትቀበል ከሆነ አትደህይም ገንዘብ አይጎልብህም የባለጠግነት መንፈስ የድህነት መንፈስ እያለ ብልጽግና የጤንነት የቃል እምነት ስህተት የሚያስተምሩ ሰዎች ለይቶ እንደሚናገሩት አይደለም የለም እንደዚህ አይነት ወንጌሉ ስለ ልጁን ይላል ሮሜ ምዕራፍ 1 ላይ ልጁን ነው የምትናገረው ጤንነትን አይደለም የምትናገረው ሀብትን አይደለም ቃል የምትገባለት የተስተካከለ ሪሌሽንሺፕን የተስተካከለ ትዳርን አይደለም ቃል የሚገባው ወንጌሉ ቃል የሚገባው ከዘላለም ሞት እግዚአብሔር በራሱ ለራሱ ያድንሃል የሚለውን ተስፋ ነው የሚሰጠው ያድንሃል የሚለውን እውነትና ማረጋገጫ ነው የሚሰጠው ወንጌሉ እንጂ አትደህይም አይደለም የሚናገረው አትታመምም አይደለም የሚናገረው ኪራይ ቤት ውስጥ አትኖርም አይደለም የሚናገረው ትዳር አይፈርስም አይደለም የሚናገረው ልጆች አመፀኛ አይሆኑም አይደለም የሚናገረው በአጭሩ ማንም ላይ የሚደርሰው ነገር ይደርስባቸዋል በወንጌሉ በኩል ግን ሌሎች በሀብት ቢሆን በብልጥግና ቢሆን በሌላ በጤንነት ቢሆን የማይታመሙ በጌታ ያሉን እኮ ብዙ አሉ ኤቲስቶች አሉ እኮ እግዚአብሔር የለም የሚሉ ግን ጤነኛው ነው የሚኖሩ አሉ እግዚአብሔር የለም የሚሉ ሀብታም ባለጠጋው ነው የሚኖሩ አሉ ለእነሱ የመጥራቱ ተስፋ ስለተገለጠላቸው ነው በክርስቶስ ኢየሱስ ስላሉ ነው የጥበብና የመገለጥ መንፈስ ስለተሰጣቸው ነው አይደለም በክርስቶስ ያልሆኑ አካላት በጋሪዮች ጸጋ በኮመን ግሬስ ሊያገኙ የሚችሉትን ነገር የወንጌሉ ተስፋ አድርጎ ማቅረብ ነውር ነው ወንጌሉን አለማወቅ ነው ስለዚህ በቅዱሳን መካከል የክብር ባለጠግነት አለ ይህ ክብር ነው አንደኛ ክብር የሆነ ነገር ነው ርስቱ ክብር ነው በአንድነት አማኞች እኛ የምናገኘው ምክንያቱም ቀጥሎ ያለው አንጓላ ያንን ስለሚያብራራ የተለየ የክብር ርስት እንደሆነ ሶስተኛው ምንድነው ያ ምንድነው ሲባል ለምናምን የሚበልጥ የኃይሉ ታላቅነት ይህ የኃይሉ ታላቅነት ቀጥሎ ባሉ ቁጥሮች ላይ ስለተብራራ ያየነው እንሄዳለን ይህ የኃይሉ ታላቅነት ለምናምን ለኛ ነው የተገለጠው ወይም በእኛ መካከል ነው የተገለጠው ይላል የጥበብና የመገለጥ መንፈስ ለኛ ነው የሚሰጠው የመጥራቱ ተስፋ ለኛ ነው በቅዱሳን መካከል የርስት ክብር ባለጠግነት የኛ ነው ርስቱን ሄደን የምንወርሰው በተስፋ የተሰጠንን ሄደን የምናገኘው ለኛ ነው ለምናምን የኃይሉ ክብር ባለጠግነት ወይም ታላቅነት
ለምንድን ነው የተገለጠው ሶስተኛ ደረጃ ሲባል አንደኛ በተስፋ ነው የመጣ ነው ሁለተኛ አባንዳንት ወዳኑ ህይወት ነው ወደ ተፈረፈ ህይወት ነው የመጣ ነው ያን ሴኩር ለማድረግ ያንን የተጠበቀ እንዲሆን ለማድረግ የኃይሉ ታላቅነት ለምናምን ለኛ ተገልጧል ይላል ስለዚህ ፍራስትሬት ሊሆን የሚችል አይደለም ወይም ሊበላሽ የሚችል ሊጨነግፍ የሚችል መሃል ላይ ሊቀር የሚችል አይደለም ማለት ነው ይህንን እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ ይላል እጸልያለሁ ይላል you see ጸሎቱ ይሄ ነው ሀብት ብልጽግና ገንዘብን ለማካበት የልቦና አይን ሊበራ አይገባም ምክንያቱም የልቦናቸው አይኖች ያልበራላቸው የጥበብና የመገለጥ መንፈስ ያልተሰጣቸው በክርስቶስ ኢየሱስ ያልሆኑ ባለጠጎች ሚሊየን ሰዎች አሉ ዓለማችን ላይ ሚሊየን ሰዎች መጨረሻቸው የእሳት ባህር የሆነ መጨረሻቸው ጥፋት የሆነ ሚሊየን ሰዎች አሉ ነገር ግን ቅዱሳን በመሐከላቸው የተገለጠውን ርስት ለምንቀበለው ነው አይደል የርስታችን ሚያጃ ነው ተብሏል ኤፌሶን ላይ እዚሁ ክፍል ላይ ማለት ነው ያ የርስታችን ሚያጃ የተባለው ሆሊ ስፒሪት ነው ለቤዛነታችሁ ቀን የታተማችሁበትን ለርስታችሁ ይላል የርስት ሚያጃ አድርጎ ሰጠን ይላል ርስታችን ገና ሄደን የምንወስደው ነው ያ ርስታችን ግን ክቡር የሆነ ርስት ነው you see ያ ርስታችን ግን ክቡር የሆነ ርስት ነው ገና ሊገለጥ ያለ ነው በተስፋ የተጠራንለት ነው ነገር ግን እንደ ኃይሉ ታላቅነት ሴኩሪ የተደረገ የተጠበቀ ነው ያንን እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ እጸልያለሁ ይላል እጸልያለሁ ይላል ተስፋው ምንን ያሳያል ከላይ የመጥራቱ ተስፋ ስለሚል ተስፋው ምንን ያሳያል ሲባል አጠቃላይ የመጣንለትን እውነት ያሳያል በውስጡ የምናልፍለትን ነገር በሙሉ ጠቅልሎ ይዛል ተስፋ ለምሳሌ ኤፌሶን ሮሜ ላይ በተስፋ አድናችሁ አይደል አይንክ ሮሜ 8 ላይ በተስፋ አድናችኋል ግራመሩ እንደዛ አልነበረም ሰዋሰው እንደዛ አልነበረም መቀመጥ የነበረበት ተስፋ ከሆነ ገና የሚሆን ነገር ስለሆነ በተስፋ ትድናላችሁ ነበር መሆን የነበረበት ግን ነገሩ እርግጠኛ መሆኑን እዚህ ኤፌሶን ላይ መጥቶ ነው በኃይሉ ታላቅነት የተጠበቀ መሆኑን ኤፌሶን ላይ ነው የሚነግረን ነገር ግን ሮሜ 8 ላይ በተስፋ አድናችኋል ይላል በተስፋ ትድናላችሁ አይደል በተስፋ አድናችኋል ተስፋው የተረጋገጠ ስለሆነ ስለዚህ የተረጋገጠ እውነትን ያሳያል ተስፋው የመጠራታችን ተስፋ የተረጋገጠ እውነትን ያሳያል የርስት ክብር ደግሞ ተስፋው ያዘለውን እውነት ነው የሚያሳየው ተስፋው እንዴ አየር ላይ ጉም ላይ ያለ ነገር አይደለም ወይም የሆነ የማይጨበጥ ነገር አይደለም ክብር የሆነ ርስት አለ የሚጨበጥ ርስት አለ you see ያ ደግሞ ለቤዛነታችን ቀን የተቀመጠ ነው ያ ደግሞ እንዲሆን ዳውን ፔመንቱ ወይም ይሄ እንደሚያሻ ሆኖ ተሰጥቶናል ወደዛ እንደምንደርስ የሚያረጋግጥ ማለት ነው የኃይሉ ታላቅነት ደግሞ ያንን በተስፋ የተጠራንለትን ክብር የሆነውን ርስት ደግሞ የሚያስጠብቅልን ነው የሚያስጠብቅልን ነው የልቦና አይን ሲገለጥ ምድራዊ ነገሮችን ሳይሆን የምናየው እነዚህን ሶስቱን ነገሮች በአውድ ስናይ እነዚህን ሶስቱን ነገሮች ነው የምናየው ሶስቱን ነገሮች ነው የምናየው ቀጥሎ ባሉ ቁጥሮች ላይ ምን የሚላለ ይህም ኃይል አሁን ለምናምን ለኛ ነው አይደለ የኃይሉ ታላቅነት ተገልጧል የተባለው ሴኩር እንዲደረግ ያንን በተስፋ የተጠራንለትን የርስት ክብር ባለጠግነቱን ሴኩር የሚያረግልን እንዲጠበቅና እንድናገኘው የሚያረግልን የኃይሉ ታላቅነት ነው ይህን የኃይሉን ታላቅነት ቁጥር 20 ላይ አያይዞት ይመጣል እንዴት ነው የኃይሉን ታላቅነት እንዴት ልንተማመንበት እንችላለን ምን አይነት ኃይል ነው እየተወራ ያለው ሲባል ምን ይላል ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው ሪዘረክሽን ነው ትልቁ ሚራክል አይደል ትልቁ ታምር የሚባለው ከሙታን መነሳት ነው በዚህ ሰዓት ደግሞ በመንፈሳቸው ሙት የሆኑ ኤፌሶን ከዚህ ክፍል ቀጥሮ ባለው ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይልና በክርስቶስ አስነሳችሁ ይላል አሁን በክርስቶስ ሲያስነሳን ነው ትልቁ ታምር የሚባለው ቅድም ከደቂቃዎች በፊት ያያችሁ ሰው ሙታን ነበረ በክርስቶስ ኢየሱስ ያምን
ህያው ሆኖ ሲነሳ ያ ነው ትልቁ ታምር ሊሆን የሚችለው። እዚህ ጋር ደግሞ በአካል የተገለጠው ክርስቶስ ከሙታን የተነሳበትን መንፈስ ቅዱስ ያኔ አፕላይ ተደርጎ ነበር ከሙታን ያስነሳው። ሮሜ ላይ ይናገራል ይሄንን። ሮሜ 8 ላይ ክርስቶስን ከሙታን ያስነሳው መንፈስ ያው መንፈስ በእናንተ ውስጥ ቢኖር ለሚሞቱ ስጋችሁ ህይወትን ይሰጣቸዋል ይላል ይናገራል። እዚህ ጋር ከሙታን የተነሳበት ያ ኃይል ነው የእናንተን የመጠራታችሁን ተስፋ የርስት ክብር ባለጠግነት ሴኩር የሚያደርገው ያ ትንሳኤ ላይ የተገለጠው ኃይል ነው ይላል። ምክንያቱም የትንሳኤ ኃይል ታላቅ ኃይል ስለሆነ የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ሊሰየም ከሚቻለው ስም ሁሉ በላይ በሆነ በኢየሱስ ስም ነው ይላል። የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። ፊልጵስዩስ ምዕራፍ 2 ላይ አይተናል ያንን። ጉልበት ሁሉ የሚንበረከክለት ነው። ከስሞች ሁሉ በላይ የሆነ ስም እንዳለው እግዚአብሔር አብ ክብር ጉልበት ሁሉ ለኢየሱስ እንደሚንበረከክ እንደሚሰግድ የሚናገርበት ክፍል አለ። ስለዚህ ስሙ በሳቱ የነበሩ እነዚህ አውቶሪቲስ ዶሚኒየንስ ፓወርስ የሚባሉ በሃይራርኪ ደረጃ ያሉ አሉ፣ ባለስልጣናት በስጋ ያሉ ማለት ነው አሉ። እና ያንንም እንዲመለከቱ ይጋብዛቸዋል ጳውሎስ። ኤፌሶን ውስጥ ያሉ እነዚህ በስልጣን ተዋረድ ውስጥ ያሉ አካላት አሉ። እና ብዙ ጊዜ አሁን በሰማያዊ ስፍራ ስለሚል በሰማያዊ ስፍራ ምዕራፍ 2 ላይም የተደገመ አለ፣ ምዕራፍ 6 ላይም የተደገመ አለ፣ ኦርደሩ የተደገመ አለ። ይሄኛው የኃይላት ስልጣናት ገዢዎች ምናምን የሚለው በአየሩ ላይ የሚሰራ ተብሎም የተቀመጠ አለ። ምድር ላይም ያሉ አሉ፣ ኤፌሶናውያን በደንብ የሚያውቁት ማለት ነው። እና ምን ይላል? ኢየሱስ ክርስቶስ ይህ ኃይል የተገለጠበት ከሙታን የተነሳበት በአብ ቀኝ እንዲቀመጥ የተደረገበት ያ ኃይል ኢየሱስ ክርስቶስ አለው። ኢቭን እነዚህ ምድራዊ ገዢዎችም ሰብጀክት የሚሆኑት ለዚህ ጌታ ነው። ምክንያቱም በኃይል በግርማው በሰማያዊ ስፍራ ነው አሁን ኢየሱስ ያለው። እነዚህ ምድር ላይ ያሉት እዚሁ ምድር ላይ የሚያልፉ ናቸው። ስለዚህ የኢየሱስ ክርስቶስ ስም አሁን በመንፈሳዊው ከሄድን ነበሩ ከክርስትና በፊትም ቀድሞ የነበሩ ክርስትና ከተነሳ በኋላ የሚመጡ ሌሎች ሃይማኖቶች አሉ። እነዚህ መንፈሳዊ ልምምድ ሲያደርጉ ለምሳሌ አርጤሚስ አለች፣ ቤልዘቡል አለ፣ ሌሎች አሉ። እነዚህ በስም የተጠቀሱ ባይብል ላይ በእነሱ ስም ጥንቆላ ይደረጋል፣ መተት ይደረጋል ምናምን። ነገር ግን ምንድን ነው የሚለው? የኢየሱስ ክርስቶስ ስም ነው ከነዚህ ሁሉ ስልጣናት፣ ከነዚህ ሁሉ አለቆች፣ ከነዚህ ሁሉ ሩለርስ ዶሚኒየንስ ከሚባሉት ሁሉ የሚበልጠው። ይህ ስም ይልና አሁን ብቻ አይደለም፣ በዚህኛው ዘመን ብቻ አይደለም ይህ ኃይል እየተገለጠ የሚሄደው፣ የኢየሱስ ክርስቶስ ስልጣን እየተገለጠ የሚሄደው። ምክንያቱም ኃይሉን ነው ቁጥር 20 ላይ እያብራራው፣ ቁጥር 19 መጨረሻው እያብራራ የመጣው ኃይሉን ነው። እና ምን ይላል? እግዚአብሔርን ሁሉን ከእግሩ በታች አስገዛለት፣ በቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾሞ እርሱም እርሷም ሁሉን ነገር በሁሉም ረገድ የሚሞላ የእርሱ ሙላት የሆነች አካል ናት ይላል። ቤተ ክርስቲያን ላይ ያ ኃይል ተገልጧል። ቅድም ምን ይላል? ለምናምን ለእኛ ይላል አይደለ? ያ ኃይል የተገለጠው እዚህ ጋር ደግሞ አካሉ በሆነች ይላል። የምናምን የሚለው አካሉ ሁለቱ አንድ ነው የሚሆነው። አካሉ ቤተ ክርስቲያን ናት፣ የምናምን እኛም ቤተ ክርስቲያን ስለሆነ ያ በቤተ ክርስቲያን ውስጥ ተገልጧል። ስለዚህ የርስት ክብር ባለጠግነቱ ሴኪር የሆነ ነው። የመጠራታችን ተስፋ የተረጋገጠ ነው። ስለዚህ ያንን እንድናይ ያንን እንድንመለከት ጳውሎስ ይጸልይ እናያለን። ከኃይልና ከጌትነት ከግዛትና ከስልጣን እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው። ስራው በዚህ ጊዜ ብቻ አይደለም፣ አሁን እየሰራ ነው ያለው። በሚመጣው ዘላለም እንኳን ይህ የክርስቶስ ኢየሱስ ኃይል ስራውን ይቀጥላል ነው የሚለው። በሚመጣው ዘመን ሁሉ ኃይሉ እንደተጠበቀ ይቀጥላል ይላል። ስለዚህ ይሄ ኃይል ተብሎ ቁጥር 19 ላይ የተነገረን ምንድን ነው የሚለው? ለእኛ ለምናምነውም ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ። አሁን የጥበብና የመገለጥ መንፈስ ሲሰጠን ነው እንግዲህ ይህንን ኃይሉን እንድታውቁ ይላል። ይህንን እንድታውቁ ጸልያለሁ፣ የመገለጥና የጥበብ መንፈስ ሲሰጣችሁ ይላል። ደን ይሄ ኃይል ምን አይነት ኃይል ነው ሲል ደግሞ እስከ ቁጥር 23 እያብራራ ይሄዳል ማለት ነው። ስለዚህ ሶስቱ ነገሮች ውስጥ እየተጠቀሰ ይመጣል። አሁን ባየነው በዚህ መንፈስ ውስጥ ሆነን ስንመለከት ክርስቲያኖች ምንድን ነው ልንረዳ የምንችለው ሲባል፣ አንደኛ ሕይወታችን እዚህ ምድር ላይ የሚያልቅ ብቻ አይደለም። ተጠርተናል፣ ክቡር ወደሆነው ርስት መጥተናል፣ በተስፋ ወደ ዳንበት ርስት መጥተናል። ርስታችንም ራሱ እግዚአብሔር ነው። ሮሜ 8 ላይ
ልጁን ለኛ አሳልፎ ከሰጠ ከልጁ ጋር እንዴት ሁሉን ነገር አይሰጣንም ይላል? ሁሉን ነገር እንዴት አይሰጣ? ልጁ አቬለብል ያረግ የሚችላቸው ነገሮች ልጁ ሊሰጣን የሚችላቸው ነገሮች ሁሉ እንዴት ከልጁ ጋር አይሰጣንም? ሌላ ነገር ሳይሆን ልጁን ጨምሮ ማለት ነው። ስለዚህ ሁሉ ነገር ምድር ሁሉ ተሰጥቶን ልጁ ከሌለን ዓለምን ሁሉ አጥርፈን ልጁ ከሌለን ምንም የለም። ስለዚህ ምን ይላል ይሄኛው? ክቡር የሆነ ርስት አለ። ርስቱ ክርስቶስ ኢየሱስ ነው። ምክንያቱም ከታች እስከ ቁጥር 23 እስከ መጨረሻው ቁጥር ራሱ ክርስቶስ ነው ሴንተር አድርጎ እየወረደ ያለው። መሐከል አድርጎ እያወራም ይወርደው ኢየሱስን ሲሆን ነው እናየው። ዚጋ የተጠራ ነው በልጁ ነው የተጠራ ነው ወደ ልጁ ህብረት ነው። ከዚያ ደግሞ ርስቱ ክቡር ነው። ከዚያ ደግሞ ያ በኃይሉ የተጠበቀ ነው። ምን አይነት ኃይል ሲባል ከሙታን በመነሳት የተረጋገጠ? ምን አይነት ኃይል ሲባል ከስሞች ሁሉ በላይ ሆኖ የሚዘልቅ ስም? ምን አይነት ሲባል አሁን የሚሰራ ብቻ ሳይሆን በሚመጡ ዘመናትም በሚቀጥለውም ዘላለም ውስጥ የሚያገለግል ስም? የት የተገለጠ ሲባል በቅዱሳን መካከል አካሉ በሆነች በቤተ ክርስቲያን መካከል የተገለጠ ነው። ይህንን እንድታውቁ እጸልያለሁ ይላል። አሁን ተመልከቱ እንግዲህ ባለጠጎች ናችሁ በማን በክርስቶስ ኢየሱስ። ምን አይነት ባለጠግነት! ርስቱ ክቡር የሆነ ሄደን የምንወርሰው። ሌላውን አናነጻጽረው። ይህ የርስት ክብር ባለጠግነት ለማያምኑ አው ከላይ ለምናምን ለኛ የሚላል አይደል? ለማያምኑ ይህ የክብር ባለጠግነት የለም። ለማያምኑ የለም፣ ለምናምን ለኛ ግን አለ። ስለዚህ ባለጠጎች ነን እኛ። ለምን? በገንዘብ በተለያየ ሀብትና ጥሪት የሚበልጡን ሰዎች የሌላቸው እጥፍ ክቡር የሆነ ርስት አለን። ያንን ሴኪር እንድናደርግ ደግሞ ርስት መያዣ የሆነ መንፈስ ቅዱስ ተሰጥቶናል ይላል ቃል። ታዲያ እንዴት ነው ከገንዘብ ከምድራዊ ነገር ከጤንነት ጋር ይህንን እውነት የምናገናኘው? እዚህ ክፍል ውስጥ ያንን የሚመስል ነገር አለ ወይ? በተለይ የጥበብና የመገለጥ መንፈስ ይሰጣችሁ ሲባል ከቁጥር 3 ጀምሮ እስከ 14 ያለውንም ያጠቃልላል። እዛ ውስጥ ራሱ ስትመለከቱ ምድር ላይ ሚሊነርና ቢሊነር ስለመሆን፣ ምድር ላይ ከእገሌ ተሽሎና በልጦ ስለመገኘት የሚናገር መንፈስ አለ ወይ? ሙሉን ከቁጥር 1 ደግሞ እስከ 23 ካያችሁ ያንን የሚናገር ነገር አለ ወይ? ሽታው አለ ወይ ስታዩ? የለም። ያንን ሽታ የሚያስንግን የሚበልጥ ሌላ ርስት ክብር ባለጠግነትን እናያለን። የሚበዛን ክብር እናያለን። እርሱም ትሬዥር የምናረገው የኛ ብለን የምንጠራው ኢየሱስ ክርስቶስ ነው። ስለዚህ አማኞች ሆይ በክርስቶስ ባለጠጋ ተደርጋችኋል። በሰማያዊ ስፍራ ተቀምጣችኋል። ልጁን ለእናንተ ሰጥቷችኋል። ትልቁን ስጦታ ለእናንተ ሰጥቷችኋል። በቀረው በምድር በምትኖሩት ህይወት ልጁን የሰጣችሁ ሌላውን አይከለክላችሁም እና በርትታችሁ ስሩ። ከእርሱ ጋር ያልዘራ ይበትናል፣ ከእርሱ ጋር ያልሰበሰበ ይበትናል። ከእርሱ ጋር ስሩ፣ እግዚአብሔር ያበዛዋል። ነገር ግን ወንጌሉ ሀብታም እንድትሆኑ ሳም ማጂካል ወይ ወይም ትሪክ አይደለም፣ የሆነ አስማታዊ የሆነ ቀመር አይደለም። ወንጌል ከፍርድ የዳንበት ነው። ወንጌል ከኃጢአት የዳንበት ነው። ወንጌል ራሱ እግዚአብሔርን የወረስንበት ነው። ጥሪት ያደረግንበት ነው። የእርሱ የሆንበት ነው። እግዚአብሔር የእኛ ጠላት ከመሆን የእኛ ወዳጅ የሆነበት ነው። ወንጌሉ ኢነሚስ ከሆንበት ጠላቶች ከሆንበት ወዳጆች የሆንበት ነው። ይህንን በደም የተገዛ እውነትን በገንዘብ መቀየር የክርስቶስን ወንጌል ማቃለን ነው። የርስት ክብር ባለጠጋ ናችሁ። ያ ሴኪር እንዲሆን፣ ያ የተጠበቀ እንዲሆን፣ ያ ከሙታን ያስነሳ የእግዚአብሔር ኃይል መንፈስ ቅዱስ ከእናንተ ጋር ነው። በተስፋ ድናችኋል። በተስፋ ተጠርታችኋል። እንደ አማኝ ከሌላው የሚለየን ተስፋ እንደሌለን ከምንሆን የሚለየን ይህ እውነት ነው። ይህ እውነት ባይኖረን
እናልቀስ እዚህ ምድር ላይ ይህ ተስፋ በክርስቶስ ኢየሱስ ከሌለ እናልቀስ ምድር ላይ ምክንያቱም እዚህም ተሰቃይተን በሚመጣው ዓለም ተስፋ የለለን ስለሆነ ነገር ሮሜ ላይም እንደሚናገር እዚህ ክፍል ኤፌሶን ላይም ደግሞ እንደሚናገር ተስፋ ያለን በተስፋ የተጠራን የርስት ክብር ባለጠግነትን የምንወርስ ነን ያ ደግሞ የተጠበቀ ሆኖ የሚጠብቀን ነው ለዚህ ነው ሁሌ ከምታነብይ ባካታ I can see billionaires. Amen. I can see millionaires. Amen. ታላላቅ የቢዝነስ ሰዎች እዚህ ቤት እንነሳላችሁ። አሜን። ታላላቅ ሊደሮች እንነሳላችሁ። አሜን። ታላላቅ ኢንፍሉዌንሻል ሰዎች እንነሳላችሁ። አሜን። ለምን ሲባል መነጽሩ ምን ያሳየኛል መሰለህ? የርስት ክብር ባለጠግነት ያሳየኛል። አሜን። ታዲያ ጃፒ ያለ ካለው ነገር ጋር ይሄንን እውነት እንዴት ልናገናኘው እንችላለን?